ተንስኡነ ጸሎት። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተወደዳቸው የእግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረቱና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንነጋገረው ከዚህ በፊት ስለ ፍታት፣ ስለ ጸሎተ ፍታት፣ ስለ ስርዓተ ቀብር የመሳሰሉትን አስተምሮ ይተማምረናል። ዛሬ ደግሞ ከዛው የቀጠለ የሙታን መታሰቢያ ቀናቶች አሉ። እነዚህ የሙታን መታሰቢያ ቀናቶች ምን ምንዳን ናቸው? ስለምንስ ነው እነዚህ ቀናቶች የተመረጡት የሚለውን እግዚአብሔር አምላካችን በወደደና በፈቀደልን መልኩ እንናገራለን። ለምሳሌ በሳልስት ዕለት የሚደረግ ከሆነ የሙታን መታሰቢያ የሚደረግ ከሆነ ስለምን ሳልስት ዕለት እንዲሆን ተፈለገ? ስለምን በ12 ስለምን በ7 ስለምን በ30 የመሳሰሉትን ስለምንድን ነው እነዚህ ቀናቶች የተመረጡት? በዚህ ቀን ልናደርግ የተፈለገበት ምክንያት ምንድን ነው? ቤተክርስቲያናችን ምንድን ነው የምታስተምረው የሚለውን እግዚአብሔር አምላካችን በፈቀደልን መልኩ እንነጋግራለን። እንግዲህ እርሱ መካከላችን ተገኝቶ የተጣመመውን አቃንቶ የጎደለውን አሟልቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የቅድስት ድንግል ማርያም ምልጃና ተራዳኢነቷ በሁላችን ላይ ይደር። የጻድቃን የሰማዕታት በረከታቸው ረድኤታቸው፣ አማላጅነታቸው በሁላችን ላይ ይደርብን። እንግዲህ በባለፈው ትምህርታችን ፍታት ለምን ያስፈልጋል? ተስካርስ ለምንድን ነው የሚያስፈልገው? ተስካር እንድናወጣ ቤተክርስቲያናችን በምን አይነት መጽሐፍ ላይ ነው ያወጀችልን? መነሻዋ ምንድን ነው የሚለውን እንደዚሁ ተነጋግረናል። ምናልባት ዛሬ ገና ይህ ቪዲዮ የደረሳችሁ ሰዎች ካላችሁ ከዚህ በፊት የተማማርነውን ወደ ኋላ መለስ ብላችሁ ስለ ጸሎተ ፍታት፣ ስለ ተስካር የተማማርነውን ትምህርት መማር ይኖርባችኋል ማለት ነው። ያንን ካወቃችሁና ከተማራችሁ ዘንዳ ደግሞ የሙታን መታሰቢያ ቀናቶች አሉ። ተስካር ለምን እንደምናወጣ፣ ፍታት ለምን እንደምናደርግ ከተነጋገርን ከተማማርን የሙታን መታሰቢያ ቀናቶች አሉ። እነዚህ ምን ምንድን ናቸው? ለምንድን ነው የምናደርገው የሚለውን ደግሞ ዛሬ እንነጋገራለን ማለት ነው። የሙታን መታሰቢያ ቀናት የምንላቸው በሶስተኛው ቀን ነው። የመጀመሪያው በሶስተኛው ቀን፣ ከዛም በሰባተኛው ቀን፣ ከዛ በ12ኛው ቀን፣ ከዛ እንደዚሁ በ30ኛው ቀን፣ በ40ኛው ቀን፣ በስድስት ወር ዓመት በየዓመቱ እያለ ይቀጥላል ማለት ነው። በየዓመቱ ሙት ዓመት እንደምንለው በየዓመቱ እናደርጋለን። እነዚህ ቀናት በብሉይና በአዲስ ሕግጋት የተወሰኑ ሲሆኑ ክርስቲያኖችም እንደየአቅማቸው ስለ ሞቱ ዘመዶቻቸው ሊፈጽሙላቸው ይገባል። ይህም ስለ ሙታን ቤተክርስቲያናችንን አስከፍቶ ጸሎት ማስደረግ፣ ቁርባን ማስቆረብ። ይህ ማለት ከልክ ያለፈ ድግስ እየደገሱ እከሌ እኮ የደገሰው ድግስ፣ እከሌ እኮ የደገሰችው ድግስ፣ ያወጣችው ተስካር፣ ያሳሰበችለት እንዲባል ሳይሆን ከልክ በላይ ያለፈ ሳይሆን እንደየ አቅም። ቁም ነገሩ ግን ለሙታንም የሚጠቅመው በቤተ ክርስቲያን ጸሎት ማስደረጉና ለነዳያን መመጽወቱ ብቻ ነው የሚጠቅመው። የሙታን መታሰቢያን በምናደርግበት ጊዜ ነዳያንን መጎብኘት፣ ቤተ ክርስቲያን ደግሞ እያስከፈቱ ጸሎት ማስደረስ ነው። ምክንያቱም አባቶቻችን ካህናት የሚገባውን አድርገን ጸሎት በሚደረስበት ሰዓት ላይ አባቶቻችን ካህናት ነፍስ ይማር በሚሉበት ሰዓት ላይ የአባቶቻችንን ጸሎት ይሰማል፣ ነፍሳቸው ይማራል። እንደዚሁም ደግሞ ለነዳያን ምጽዋትን ስናደርግ ነዳያን ነፍስ ይማር በሚሉበት ጊዜ እግዚአብሔር አምላክ የነዳያንን ጸሎት ይሰማልና ነፍሳቸው ይማርልናል። ጌታችን በምጽአቱ ሲመጣ ከሚጠይቀን ጥያቄዎች ውስጥ አንዱም ተርቤ አላበላኸኝም፣ ተጠምቼ አላጠጣኸኝም፣ ታርዤ አላለበስከኝም፣ ታስሬ አልጠየከኝም፣ እነዚህ አይነት ተግባሮችን ነው የሚጠይቀን። እነዚህ ጥያቄዎች ያ የሞተው ሰው ዘመዳችን፣ ወንድማችን፣ እናት አባቶቻችን ሊሆኑ ይችላሉ። የሞተብን ሰው በሕይወት ሳለ እነዛ ነገሮች ካላደረገ እኛ በሕይወት አለነው ደግሞ በዛ ክርስትና ስም እንመጸውትለታለን፣ የተራበ እናበላለታለን፣
የተጠማና ጠጣለታለን እንደዚሁም ደግሞ ቤተክርስቲያን አስከፍተን መባውን አቅርበን በቅዳሴ ሰዓት አባቶቻችን ካህናት ነፍስ ይማር እንዲሉ እናደርጋለን ማለት ነው። ይህ ከአቅም በላይ በሆነ ሳይሆን እንደየአቅማችን ነው የሚደረገው ማለት ነው። ቅድም የጠቀስናቸው ቀናቶችንም ብናይ ለሚችል ሰው ግን ቅድም አሁን የመታሰቢያ ቀናት ብለን የጠቀስናቸው ቀናቶች አሉ። ነገር ግን የሚችል ሰው አርባውንም ቀናት ከቀብር ቀን ጀምሮ መጸለይ ማስጸለይ ይችላል ማለት ነው። ፍትሐ ነገሥቱም በአንቀጽ 22 795 ቁጥር ላይ እንዲህ ይላል፣ ይልቁንም ቢቻላቸው ከተቀበረበት ቀን ጀምሮ 40 ቀን ቁርባን ያስቆርቡ፣ ለነዳያን ይስጡ። ከዚህም በላይ የጨመረ እንደ ትጋቱ መጠን ከእርሱም የሟቹም ዋጋ ይበዛል። አስተውሉ እዚህ ቃል ላይ ለሞተብን ዘመድ መታሰቢያ ስናደርግ፣ ስንመጸውት፣ መባ ስናቀርብ፣ የተጠማ ስናበላ፣ የታረዘ ስናለብስ የሟቹ ነፍስ ብቻ ወይም ደግሞ የሟቹ ዋጋ ብቻ አይደለም የሚበዛው። የአድራጊውም ይህንን የሚያደርገው የሚያወጣው መባውንም የሚያስቀርበውን የሚዘክረውን እንደዚህ የሚያደርገው ሰው በሕይወት ያለውም ሰው ዋጋው ይበዛል። እዚህ ቃል ላይ ፍትሐ ነገሥት ላይ እንደምናገኘው አርባውንም ቀን ያስቆርቡ፣ ለነዳያን ይስጡ። በዚህም ላይ የጨመረ እንደ ትጋቱ መጠን የእርሱም የሟቹም ዋጋቸው ይበዛል፣ የሟቹም ተድላ ደስታ በዚህ ይሆናል ይላል። ስለዚህ የቻለ ሰው አርባውንም ቀን አቅሙ ያለው አርባውንም ቀን መጸለይ ማስጸለይ የዛን ሰው የሟቹን የክርስትና ስም ሰጥቶ ማለት ነው ለነዳያን መመጽወት፣ ይህ ተግባር ነው የሚጠቅመው ማለት ነው። ምንድን ነው ጥቅሙ? ለምንድን ነው የሚጠቅመው የሚለውን ደግሞ ባለፈው ትምህርታችን ላይ ተነጋግረናል። አሁን ላይ ማንሳት አያስፈልግም። ወደኋላ መለስ ብላችሁ መመልከት ትችላላችሁ። ስለዚህ ይህንን ከተመለከትን ዘንዳ ቅድም የጠቀስናቸው ቀናቶች አሉ። የሙታን መታሰቢያ ቀናት ብለን ከሳልስት ይጀምራል። በሳልስት በሶስተኛው ቀን የሙታን መታሰቢያ ቀን እንዲሆን የተደረገው ስለምንድን ነው? ስለምንድን ነው በሶስተኛው ቀን ይህ ስርዓት የተሰራልን ስንል፣ ቤተክርስቲያናችን ይህንን ሶስተኛ ቀን የሙታን መታሰቢያ አድርጋ ስርዓት ስትሰራልን ሳልስት ብለን ተሰብስበን እንድናለቅስ አይደለም። የራሱ የሆነ ሚስጥር አለው። ምንድን ነው ሚስጥሩ ስንል፣ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ተመላልሶ በመስቀል ላይ ተሰቅሎ ከሞተ በኋላ በከርሰ መቃብር ወርዶ ሶስት ቀንና ሶስት ሌሊትን በከርሰ መቃብር ውስጥ ካደረ በኋላ በሶስተኛው ቀን ከሙታን ተለይቶ ተነስቷል። የሰው ልጆችም እንደዚሁ እንደሚነሱ ይታወቃል። በሶስተኛው ቀን ይነሳሉ ሳይሆን ሞቶ የማይነሳ የለም፣ በዳግም ምጽአት ሁሉም ይነሳል። ነገር ግን በሶስተኛው ቀን ይህ የሙታን መታሰቢያ እንዲሆን የተደረገበት ቀን የክብር ትንሣኤ እንዲሆንለት ነው። ያ ሟች የሞተው ሰው ነፍስ ጌታችን በክብር እንደተነሳ መግነዝ ፍቱልኝ፣ መቃብሩን አንሱልኝ፣ ድንጋዩን አንሱልኝ ሳይል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ በክብር እንደተነሳ ሁሉ ከትንሣኤ ጋር የተባበረ አድርገው፣ ከትንሣኤ ጋር አንድ አድርገው ይህንን ሟች ሰው የዚህን ሰው ነፍስ በዳግም ምጽአት ጊዜ የክብር ትንሣኤ አድርግለት ስንል በዚህ በሦስተኛው ቀን ጸሎት እናጸልይለታለን፣ መባ እናቀርብለታለን፣ የታረዘ እናበላለታለን፣ እናለብስለታለን፣ የተጠማ እናጠጣለታለን፣ በስሙ ምጽዋት እናደርጋለን። አስፈላጊ የሆነውን ነገር ሁሉ አድርገን ጸሎት እያስደረስን ጌታ ሆይ የክብር ትንሣኤ አድርግለት፣ ማረው፣ ይቅር በለው ብለን በሦስተኛው ቀን ያን የሞተ ሰው እናስባለን ማለት ነው። ስለዚህ በሶስተኛው ቀን የተመረጠው የመታሰቢያ ቀን የሆነበት ምክንያት ይህ ነው ማለት ነው። ጌታችን በሶስተኛው ቀን ሞትን ድል አድርጎ እንደተነሳ፣ በክብር እንደተነሳ የዚህንም ሰው ነፍስ የክብር ትንሣኤ አድርግለት ስንል ነው። ሌላኛው እንግዲህ በሰባተኛው ቀን ነው። በሰባተኛው ቀንም እንደዚሁ ለሙታን መታሰቢያ ጸሎት ይደረጋል። ስለምንድን ነው በሰባተኛው ቀን የሙታን መታሰቢያ ጸሎት እንዲደረግ የተፈለገው ካልን ደግሞ
ቤተ ክርስቲያናችን ስለምን ይህንን ስርዓት ሰራችልን ካልን ደግሞ ቤተ ክርስቲያናችን እንደምታስተምረው በሰባተኛው ቀን ብዙ ምስጢራት አሉት። በሰባተኛው ቀን የዛ የሞተው ነፍስ ቦታዋን የምታገኘው በሰባተኛው ቀን ነው። ሲኦልም የምትገባ ከሆነ ገነትም የምትገባ ከሆነ ቦታዋን የምታገኘው ልክ በሰባተኛው ቀን ነው። እስከ ሰባተኛው ቀን ድረስስ ምንድን ነው የምታደርገው ሲባል ያቺ የሞተችን ነፍስ መላእክት ሲኦልንም ገነትንም ያሉትን ነገር ሁሉ እያዞሩ ያሳዩታል። ከዛም በኋላ ልክ በሰባተኛው ቀን የሚገባትን ቦታ ይሰጧታል ማለት ነው። በሰባተኛው ቀን ሲኦልም ከሆነ ሲኦል፣ ገነትም ከሆነ ገነት ቦታዋን ታገኛለች ማለት ነው። ታዲያ በዚህ ቀን እኛ ተስካር የምናወጣው ወይም ደግሞ የመታሰቢያ ጸሎት የምናደርገው ጌታ ሆይ በዚህ በሰባተኛው ቀን ቦታዋን ስታገኝ ቦታዋን ከአብርሃም ከይስሐቅ ከደጋግ አባቶች ከጻድቃን ጋር አድርግልን፣ ማረፊያዋን በገነት አድርግልን ይህችን ነፍስ ብለን ጸሎት እናደርጋለን ማለት ነው። የመታሰቢያ ጸሎት እናደርጋለን ማለት ነው በዚህ በሰባተኛው ቀን። ሌላኛው ደግሞ በዚሁ በሰባተኛው ቀን ስለምንድን ነው የምናደርገው ክል የመጀመሪያውን ተመለከትን። ስለምንድን ነው የምናደርገው ስንል ዳዊት በቀን ሰባት ጊዜ አመሰግንሃለሁ ብሎ እንደ ጻፈ እንደ ተናገረ ሁሉ ቤተክርስቲያናችን ሰባት የጸሎት ሰዓታት ጊዜያት አሏት። በቀን ውስጥ ሰባት የጸሎት ጊዜያቶች አሏት። ታዲያ በዚህ በሰባተኛው ቀን የሙታን መታሰቢያ የምናደርገው ጸሎት የምናደርገው ጌታ ሆይ በቀን ሰባት ጊዜ መጸለይ ሲኖርበት እነዚህን አጉድሎ ከሆነ በቀን ሰባት ጊዜ ጸሎት ሳያደርግ ውሎ ከሆነ ጌታ ሆይ አትቁጠርበት። ሰባት ጊዜ እንደ ጸለይ አድርግና ቁጠርለት። ጌታ ሆይ ማረው፣ እንደ ኃጢአት እንደ በደል አትቁጠርበት ስንል በዚህ በሰባተኛው ቀን ጌታችንን ስንማጸን ምጽዋት እናደርግለታለን፣ ለነዳያን እናበላለታለን፣ የሙታን መታሰቢያ ጸሎት እናስደረግለታለን ማለት ነው። በቤተ ክርስቲያናችን የሚደረገውን መባ አቅርበን ማለት ነው። ሌላኛው ደግሞ እንደ ቤተ ክርስቲያናችን አስተምሮ በዓመት ውስጥ በ52 ቀን ሰማይ ትከፈታለች። በዓመት ሰባት ጊዜ ሰማይ ትከፈታለች። በዚህ ቀን ይህ ሰው ወይም ደግሞ ይህቺ ነፍስ ጸሎት ካላደረገች ጸሎት ሳታደርግ አልፋት ከሆነ ጌታ ሆይ ይቅር በላት፣ ጸሎቷን ሁሉ ስማት፣ ተቀበላት ስንል የሙታን መታሰቢያ ጸሎት በስሙ በክርስትና ስሙ እናስደርጋለን ማለት ነው። በሶስትና በሰባት ስለምን እንደምናደርግ ተመለከትን ማለት ነው። ሌላው ደግሞ በ12 ነው። በ12 የሙታን መታሰቢያ ጸሎት እናስደርጋለን። ስለምንድን ነው የሙታን መታሰቢያ ጸሎት ወይም ምጽዋት ወይም ተስካር የምናወጣው በ12? ስለምንድን ነው ነዳያንን የምንጎበኘው? ስለምንድን ነው ቤተክርስቲያናችን ስለምን በ12 እንድናደርግ ስርዓት ሰራችልን ካልን ደግሞ በ12 መሆኑ 12ቱ ነገደ እስራኤልና 12ቱ ሐዋርያት የገቡበት ቦታ ላይ የዚህን ሰው ነፍስ ከእነርሱ ጋር አኑርልን፣ ከደጋጎቹ ከጻድቃን ከሰማዕታት ከመላእክት ጋር ከ12ቱ ነገደ እስራኤል ጋር ከ12ቱ ሐዋርያት ጋር እነርሱ ባሉበት ቦታ ላይ ይህችን ነፍስ አሳርፍልን፣ ማርልን፣ ይቅርበልልን ስንል በ12ኛው ቀን የሙታን መታሰቢያ ጸሎት እናደርጋለን። እንደዚሁም ደግሞ 12ቱ ሐዋርያት የሰሩትን ስርዓት ተላልፎ ከሆነ 12ቱ ሐዋርያት በመንፈስ ቅዱስ መሪነት ያወጡልን ሕግና ስርዓት ተላልፎ ከሆነ እንደ በደል እንደ ኃጢአት ትቁጠርበት፣ ይቅር በለው፣ ማረው ስንል በዚህ ቀን እናደርጋለን ማለት ነው። ሌላው ደግሞ 12 ሰዓት ቀንና 12 ሰዓት ሌሊት አለ። እንደ ኢትዮጵያ ሰዓት አቆጣጠር ማለት ነው።
ስለዚህ 12ቱን ሰዓት ቀን 12ቱን ሰዓት ለሊት ደግሞ ጨለማን ተገን በማድረግና ቀኑን በመጠቀም የሰራው ኃጢአት ካለ ወይም የሰራችው ኃጢአት ካለ አቤቱ ይቅር በለው በደሉን ኃጢአቱን ሁሉ ደምስስለት እንደ ኃጢአት አትቁጠርበት ማረው ስንል በዚህ ቀን እናደርጋለን ማለት ነው። ሌላው ደግሞ በዚህ በ12ኛው ቀን የምናደርግበት ምክንያት ስመ ስላሴን ስንቆጥር በፊደል 12 ናቸው። በስመ አብ ወልድ ብለን ስንቆጥር እግዚኦ ማረነ ክርስቶስ ለምን እንደምንል ስንነጋገር ባለፈው ትምህርታችን ላይ ተማምረናል። 12 የስላሴ ስም ፊደላት አሉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሜ መሐሪ ነው ብሎ እንደተናገረ በስመ ስላሴ ስም ስሜ መሐሪ ነው ብለ እንደተናገርኩ ሁሉ ስለ ስም ብለ ይቅር በለው ማረው ስንል በ12 በስመ ስላሴ ስም ማረው ይቅር በለው ስንል በ12 የሙታን መታሰቢያ እናደርጋለን። እንደዚሁም ደግሞ 12 የስመ ስላሴ ፊደል 12 ነው ብለናል። በስመ ስላሴ በአብ ወልድ መንፈስ ቅዱስ ስም ተጠምቆ ልጅነትን አግኝቶ ሳለ ልጅነቱን አፍርሶ ከሆነ አጓድሎ ከሆነ አቤቱ ይቅር በለው ማረው እንደ ኃጢአት እንደ በደል አትቁጠርበት ስንል ይህንን እናደርግለታለን ማለት ነው። ይህንን ስናደርግ ግን ለሟቹ ብቻ ሳይሆን በሕይወት ያለውም ሰው ይጠቀማል ማለት ነው። ለሟቹም ለዛች ነብስ ሐሴት ደስታ እንደሆነ ሁሉ በሕይወት ላለውም ሰው ይጠቅማል ማለት ነው። ስለዚህ በ12 በዚህ ምክንያት እናደርጋለን። ሌላኛው ደግሞ በ30 ነው። በ30 ስለምንድን ነው የሙታን መታሰቢያ የምናደርገው ካልን በወሩ መጨረሻ በቀደሙት ሰዎች አምሳል እንደሆነ ሙሴ መታሰቢያ ያደርግ ነበር። በዚያ ምክንያት እናደርጋለን በወሩ መጨረሻ ላይ ማለት ነው። በተጨማሪም ደግሞ ሙሴ በሞተ ጊዜ እስራኤላውያን 30 ቀን አዝነዋል፣ አልቅሰዋል። ነገር ግን ማዘኑ ማልቀሱ ምንም አይነት ፋይዳ ስለሌለው በአዲስ ኪዳን ያለ ሰዎች ለቅሶና ሐዘን ስለማይጠቅመው ለዚህ ነፍስ ምጽዋትን እንመጸውትለታለን፣ የታረዘን እናለብስለታለን፣ የተጠማ እናጠጣለታለን፣ የተራበ እናበላለታለን በዚህ ቀን ማለት ነው። ሙሴ በሞተ ጊዜ እስራኤላውያን 30 ቀን አዘኑ፣ ተከዙ፣ አለቀሱ። እኛም በዘመናችን ማልቀስ ማዘኑ ደግሞ ምንም ፋይዳ ስለሌለው መታሰቢያ ጸሎት እናደርግለታለን ማለት ነው። በዚህ በ30ኛው ቀን አንድም ደግሞ ሌላም ደግሞ ጌታችን በምድር ላይ ሳለ በ30 ዓመቱ የመሰረታትን ጥምቀት በ30 ዓመቱ ተጠምቆ እኛ እናንተም ተጠመቁ ብሎ የሰጠንን ጥምቀት ከአብ ከወልድ ከመንፈስ ቅዱስ የስላሴን ልጅነት ያገኘንባት የምናገኝባትን ጥምቀት ተጠምቆ ነገር ግን አጓድሎ ከሆነ አርክሶ ከሆነ ጌታ ሆይ እንደ ኃጢአት እንደ በደል አትቁጠርበት ስንል በዚህ በ30ኛው ቀን ይህንን እናደርጋለን ማለት ነው። ሌላው ደግሞ አዳም የ30 ዓመት ጎረምሳ ሆኖ ነው የተፈጠረው። ስለዚህ ይህ ሰው ከሞተ ከ30 ዓመት በፊትም ከ30 ዓመት በኋላም የሰራው ኃጢአት ካለ ኃጢአቱን በደሉን ሁሉ ይቅር በለው ማረው፣ ኃጢአቱን አትቁጠርበት ስንል እነዚህን የሙታን መታሰቢያ እናደርጋለን ማለት ነው። ሌላው ደግሞ በ40ኛው ቀን ነው። በአርባኛው ቀን ተስካርም እናወጣለን። እንደዚሁ ደግሞ መታሰቢያዎችን እናደርጋለን፣ ጸሎት እናስደርጋለን። ስለምንድን ነው ይህንን በአርባኛው ቀን የምናደርገው ካልን ቤተክርስቲያናችን ሰፋ ያለ ትምህርት ነው ያላት። ነገር ግን አጥር አጥር አድርገን ዋና ዋናው እየተመለከትን ያለ ነው። በአርባኛው ቀን ስለምንድን ነው ስንል አርባኛዋ ቀን መሸጋገሪያ ቀን ነች። ያቺ መሸጋገሪያ ቀን የሚሸጋገርባትን ቀን ስለሆነች ወደ ደጉ ቦታ ወደ ገነት ቅዱሳን አባቶች ወዳሉበት ቦታ ወደ መልካሙ ቦታ አሸጋግርልን ስንል በዚህ ቀን መታሰቢያ እናደርጋለን።
ስለምን መሸጋገሪያ ቀን ሆነች? ስለምን እንደዚህ ተባለ ካልን ኖህ 40 ቀን ጾሞ ነው የተሸጋገረው። እንደዚሁም ደግሞ ሙሴም 40 ቀን ጾሞ ነው ጽላቱን የተቀበለው። እንደዚሁም ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ቀንና 40 ሌሊት ጾሞ ጸልዮ ነው ወደዛ ፈተና የገባው። እንደዚሁም ደግሞ ሞትን ድል አድርጎ ከተነሳ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ 40 ቀን በምድር ላይ ቆይቶ ነው ወደ ሰማይ ያረገው። ስለዚህ መልካሙን ነገር እንዲያገኝ ወደ መልካሙ ነገር እንዲሸጋገር የመሸጋገሪያ ቀን ስለሆነች እቺ 40ኛዋ ቀን መልካሙን ነገር እንዲያገኝ ስንል በዚህ በ40ኛው ቀን የሙታን መታሰቢያ እናደርጋለን። ይህንኑ ምክንያት አድርገን በ40ኛው ቀን ያልሆነለት ሰው በ80ኛው ቀን ያደርጋል። እንደዚሁም በአመቱ በየአመቱ በየስድስት ወሩ እያለ ይቀጥላል ማለት ነው። በእነዚህ ምክንያቶች የሙታን መታሰቢያ ቀናት ይህንን ሚስጥር ይዘው የሙታን መታሰቢያ ጸሎት ይደረግባቸዋል ማለት ነው። አስተውሉ፣ የቤተ ክርስቲያን ትምህርት እጅግ ድንቅ ነው። ስንዱም በቤት የምንላት ካለ ምክንያት አይደለም። ምንም ነገር ካለ ምክንያት የምታደርገው ነገር የለም። በሶስት ስታደርግ ቤተክርስቲያናችን የሙታን መታሰቢያ ምክንያቷን አየን። በሰባት ምክንያቷን አየን። በ12 ምክንያቷን አየን። በ30 በ40 እያለ ይቀጥላል ማለት ነው። እነዚህን ግን ስንማማር አጥር አጥር አድርገን ነው አሁን የተመለከትነው። በስፋት ደግሞ ካልን ጊዜውም ሰዓቱም አይበቃን። የቤተክርስቲያናችን ትምህርት እጅግ ሰፊ ነው። እኛ ስለማንማር ስለማናውቅ እንጂ ስለዚህ እስከ ዛሬ ሳታውቁ በሶስት ስለሚወጣ ብቻ የሙታን መታሰቢያ ስለሚደረግ ብቻ የምታደርጉ፣ በሰባት ስለሚደረግ ብቻ የምታደርጉ ሰዎች ለምን እንደምታደርጉ በዛ ቀን ስታደርጉ ለዛች ነፍስ ምን እንዲደረግላት እያሰባችሁ እንደምታደርጉ ማወቅ ያስፈልጋል ማለት ነው። ለዛ ነው ይህንን ርዕስ መነሻ አድርገን የተማማር ነው። ፍትሐት ማስደረግና ደግሞ ተስካር ማውጣት ጥቅሙ ምን እንደሆነ፣ ለነፍሱ ምን እንደሚጠቅም፣ ስለምንስ እንደምናደርግ ደግሞ ባለፈው ተነጋግረናል። ወደኋላ መለስ ብላችሁ እሱን መመልከት ትችላላችሁ። እኔም ደግሞ ዲስክሪፕሽን ቦክስ ላይ ሊንኩን አስቀምጥላችኋለሁ። እዛ ጋር ገብታችሁ በቀላሉ እንድታገኙት፣ ወደኋላ መመለሱ የሚከብዳችሁ ከሆነ በቀላሉ እንድታገኙት ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እዛ ላይ ገብታችሁ ማግኘት ትችላላችሁ ማለት ነው። ስለዚህ ቤተክርስቲያናችን ካለምንም አስተምሮ የምታደርገው ስርዓት እንደሌላት ልናውቅ ያስፈልጋል ማለት ነው። እያንዳንዷ የምትደረገው ነገር አስተምሮ ምሳሌ አላት። ስለምንድን ይህ የሚደረገው እያልን ግን መጠየቅ ያስፈልጋል። እኛ ባንጠይቅም እንኳን መጪው ትውልድ ግን በልጆቻችሁ በልጆቻችን ማየት እንችላለን። መጪው ትውልድ ግን እያንዳንዷን ነገር ይጠይቃል። ሲጠይቅ ደግሞ እንደ ተጨቃጫቅ እየቆጠርን አንተ ደግሞ ጀመረች ዝም በይ አይደለም ማለት ያለብን። ምናውቅ ከሆነ እኛው መመለስ፣ ማናውቅ ከሆነ ደግሞ የሚያውቁ አባቶችን ጠይቀን ልንመልስላቸው ያስፈልጋል። ያንን ካላደረግን ዛሬ ለልጆቻችን መልስ ማንሰጥ ከሆነ መናፍቃን ባንሻፈፉት ሁለት ጥቅስ ነገ መናፍቅ ቢሆን እኛ ልጅ አይፈረድበትም ማለት ነው። ምክንያቱም መሰረቱን ቤዙን አላስያዝነውማ። ስለዚህ በቤተክርስቲያናችን አስተምሮ ዙሪያ ማንኛውንም ጥያቄ ካላችሁ ኮመንት ስር ጠይቁ። እግዚአብሔር አምላካችን ከፈቀደልን አጭር ከሆነ እዛው ምላሽ ይሰጣችኋል በኮመንት። ረዥም ከሆነ ደግሞ እንደዚሁ በቪዲዮ መልክ እየተሰራ ለእናንተ ይቀርባል። ከአቅማችን በላይ የሆነ ሚስጥራትን የሚፈልግ ሚስጥራትን የሚጠይቅ ጥያቄ ከሆነ ደግሞ ጥያቄዎቻችሁ እንዳለ አንድ ላይ ተሰባስበው አባቶቻችንን ጠይቀን እንደዚሁ በቪዲዮ መልክ እየተዘጋጀ ወደ እናንተ ይቀርብላችኋል ማለት ነው። ስለዚህ እናንተም አይምሯችሁ ውስጥ የሚፈጠረውን ጥያቄ ለመጠየቅ ወደኋላ እንዳትሉ፣ የተማራችሁትን ደግሞ ያወቃችሁትን ደግሞ ማሳወቅ መንፈሳዊ ግዴታችሁ። እስቲ አሁን ለምሳሌ በሶስተኛው ቀን ሰልስት ሲወጣ እንደዚሁም በሰባት ተስካር ይደረጋል ወይም ደግሞ ሙታን መታሰቢያ እናደርጋለን እኮ ብዙዎቻችን እናደርጋለን። ነገር ግን ለምን እንደምናደርግ አናውቀውም። በዛ ቀን ለምን እንደምናደርግ፣ ያ ቀን ለምን እንደተመረጠ፣ ስለምንስ እንደምናወጣ ደግሞ አናውቀውም። እኛ ያወቅን ሰዎች ደግሞ ዛሬ የተማራችሁ ያወቃችሁ ሰዎች ደግሞ 40ም ተጠርታችሁ ትሄዳላችሁ፣ በሰባትም እንደዚሁ ታወጣላችሁ። ቤተሰባችሁ ላይ ሀዘን ባያጋጥም የጎረቤታቸውን የጓደኞቻችሁን ትሄዳላችሁ። በዚች አጋጣሚ ግን እስቲ የተዋህዶን ትምህርት አስተምሩ፣ ተማሩ፣ ያወቃችሁትን አሳውቁ። እናንተ ብቻ አትዳኑ፣
እኔ ከዳንኩኝ ጓደኛዬ መዳን አለበት ማወቅ አለበት። የተዋህዶን ትምህርት ሁሉም ቢያውቀው ኑሮ ማንንም የተዋህዶን ጉያ ረጦ ትቶ ወጥቶ በመናፍቃን አዳራሽ ባልተገኘ ነበር። ነገር ግን እኛ የተማርነውን በራሳችን ይዘን ዝም ሰነምንል ሌላው ካለማውቅ የተነሳ እየወጣ በመናፍቃን አዳራሽ ይሄደ ወደ ክፉ መንገድ ይሄደ እየጠፋን ያለው። ስለዚህ ስለምትጠፋ ነፍስ ግን ሁላችንም እንጠየቅባታለን። መንገር እየቻለን ስላልነገርን፣ ማስተማር እየቻለን ስላላስተማርን፣ እያወቀን ስላላካፈልን እንጠየቅባታለን። ስለዚህ የተማራችኋትን በምታገኟት አጋጣሚ ለቅሶ ስትሄዱ ሊሆን ይችላል። እስቲ ለቅሶ ስትሄዱ ፍታት ይደረጋል። ቤተክርስቲያን ትሄዳላችሁ፣ ፍታት ይደረጋል። ስለ ፍታት ከዚህ በፊት ተነጋግረናል። ለምንድን ነው ፍታት የሚደረገው? ለምንድን ነው የሚያስፈልገው የሚለውን ተማምረናል። እስቲ ለቅሶ ስትሄዱ ከጓደኞቻችሁ ጋር ነው የምትሄዱት? ብቻችሁን አትሄዱ። በዛ አጋጣሚ እስቲ አስተምሩ። ዛሬ አባቶቻችን ፍታት እያደረጉ ነው። ለምንድን ነው የሚያደርጉት? ታውቂያለሽ እንባባል። እስቲ በዚህ አጋጣሚ እንማማር። የተዋህዶን ትምህርት እናስፋ፣ እናስተምር፣ እንማር። ይህንን ብናደርግ እኮ ማንም ከተዋህዶ ጉያ ባልወጣ ነበረ። አስተውሉ እግዚአብሔር ቤተሰቦች፣ በምታገኟት አጋጣሚ ሁሉ የምታውቋትን ነገር ለማካፈል ወደኋላ አትበሉ። ለቅሶ ስትሄዱም ቤተክርስቲያናችን የራሷ ስርዓት አላት። ሰርግ ስትሄዱም ቤተክርስቲያናችን የራሷ ስርዓት አላት። ፍታት ስታስፈቱም ቤተክርስቲያናችን የራሷ ስርዓት አላት። ቤተክርስቲያን ስትሳለሙም ቤተክርስቲያናችን የራሷ ስርዓት አላት። ገብታችሁ ውስጥ የምታደርጉት የምትቆሙት፣ ነጠላ የምታደርጉት ሁሉ ቤተክርስቲያናችን የራሷ ስርዓት አላት። ስትቆርቡ ዝም ብላችሁ ነው ወይ የምትቆርቡት? ቤተክርስቲያናችን የራሷ ስርዓት አላት። እነዚህን ትምህርቶች ሁሉ ከዚህ በፊት ተማምረናል። የተማራችሁ ሰዎች ደግሞ ምናልባት ዛሬ ገና የመጣችሁ ሰዎች ወደ ኋላ ተመልሳችሁ መማር ትችላላችሁ። የተማራችሁ ሰዎች እስቲ ስትቆርቡም ስታስቆርቡም እህት ወንድሞቻችሁ ሲቆርቡም ለምን እንደሚቆርቡ ስለምን እነዚያን ስርዓቶች እንደሚፈጽሙ ንገሯቸው። ያወቃችሁትን ማሳወቅ ምንም ክፋት የለውም። የማታውቁትን ደግሞ ስለምንድን ነው ይህን የምታደርገው እያላችሁ አባቶቻችን ካህናትን፣ እንደዚሁም ደግሞ ቤተክርስቲያን አባቶችን ጠይቁ፣ ይመልሱላችኋል። የሚጠይቅ ትውልድ ጠፍቶ ነው እንጂ አባቶቻችን ከመመለስ ወደኋላ ብለው አያውቁም። ስለዚህ የተማራችሁትን ማሳወቅ መንፈሳዊ ግዴታችሁ ነውና ያወቃችሁትን ለየጓደኞቻችሁ አሳውቁ። ማስተማር ከቻላችሁ አስተምሩ፣ ማስተማር ካልቻላችሁ ይህንን ቪዲዮ አውርዳችሁ ለጓደኞቻችሁ አሰሙ። ይህንን ካደረጋችሁ መንፈሳዊ ግዴታችሁን ተወጥታችኋል ማለት ነው። ሌላው ደግሞ መንፈሳዊ ቻናል ያላችሁ ሰዎች ምናልባት ዩቲዩብ የእናንተ ቻናል ላይ ጉዳት ያደርስበት አያደርስበት አላቅም፣ ነገር ግን ይህንን ቪዲዮ እኔ ምንም አይነት ኮፒራይት አላስልክባችሁም። ይህንን ቪዲዮ እኔ ቻናል ላይ ያለውን ቪዲዮ እንዳለ ወስዳችሁ የራሳችሁ ቻናል ላይ መልቀቅ ትችላላችሁ። ኮፒራይት ስትራይክ ከዚህ ጋር እኔ ጋር እናንተ ስትለቁ ተከሌ ለቁታል የሚል ይመጣል፣ ሪፖርት አድርግ የሚል ይመጣል። ነገር ግን እኔ አላስደረግም። መንፈሳዊ ትምህርት ነው። የተዋህዶ ትምህርት እንዲሰፋ ስለምፈልግ፣ ሁሉም እንዲያውቀው ስለምፈልግ ኮፒራይት ስትራይክ እኔ አላስልክባችሁም። ስለዚህ ይህንን አስተምሮ በየሶሻል ሚዲያ ውስጥም ሌሎችንም አስተምሮዎች መልቀቅ ትችላላችሁ። እግዚአብሔር አምላካችን በመካከላችን ተገኝቶ እስካሁኑ ሰዓት ድረስ ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እንደ አጋጣሚ ዛሬ ገና ይህ ቪዲዮ የደረሳችሁ ሰዎች ከዚህ በፊት የተለቀቀውም ከዚህ በኋላም የሚለቀቀውም እንዲደርሳችሁ ሰብስክራይብ አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ያንን ካደረጋችሁ ይደርሳችኋል። ካላደረጋችሁ ዛሬ እንደ አጋጣሚ ይህንን ሰምታችኋል፣ ነገ የሚለቀቀውን አስተምሮ ላይደርሳችሁ ይችላል ማለት ነው። ስለዚህ ዛሬ የመጣችሁ ሰዎች ሰብስክራይብ አድርጋችሁ ደወል ምልክቱን ተጫኑ። እነሳስቶ ላስጀምረን አስጀምሮም ላስፈጽመን ለልዑል እግዚአብሔር ክብር ምስጋና